በአፍሪካ ደግሞ ብዙ ሰው ወደ ሀገር ሲሄድ ስደተኛ ይባላል። ሸጋ አንድ እንጀራ ስንት ደገበት አቃል? ድፍን የኢትዮጵያ የራሱ የሆነ መኪናና ቤት አለው? እርሶ ስንት አመቶት ነው? እኔማ 70 አመቴ ነው። እርሶ በ70 አመቶ የግሎት መኪናና ቤት አለዎት? የለኝም። ታዲያ እርሶ በ70 አመቶ ያላገኙትን እሱ በ25 አመቱ ከየት ያመጣል? ራታይ ቆይኔ በእናንተ ምክንያት ያልሞቀ ወጥ መብላት አለብኝ? ለዚያም ሹሩ አንከባም ያለኝ እዚህ ሀገር ፖለቲካ ያንተ ጉዳይ ነው። ቆይ አንተ ፍቅር ነህ? መብረቅ ነው የመጣው። ጨዳጣው ሳሙና ከ80-90% ያላችሁ ኢትዮጵያ ውስጥና ከኢትዮጵያ ውጭ ያላችሁ የሶሻል ሚዲያ ተጠቃሚዎች ቲክቶክ፣ ኢንስታግራም፣ ዩቲዩብ እነዚህ ሶሻል ሚዲያ የምትጠቀሙ አብዛኞቻችሁ ታውቋቸዋላችሁ ብዬ አስባለሁ። ትንሿ እማማ ዝናሽ፣ ባባ ጉተማና ብሩ፣ መሱድ፣ ልጅ ማርኮን እነዚህን ተወዳጅ ልጆች እስኪ አንድ ላይ ሰብሰብ አድርገን ዛሬ ፏን ልባቸዋል። በተለይ እማማ ዝናሽ በጣም ብዙ ሰው ይወዳቸዋል። ከዛ በኋላ በጣም በሚገርም ሁኔታ የሚገራርሙ ህፃንና የሚገራርሙ ልጆች በቲክቶክ ወጥተዋል። የሚገርመው ነገር ግን አብዛኞቹ አንድ ላይ ኮላብ አድርገው ቪዲዮ ሰርተው አያውቁም። ሰብሰብ አድርገን በሚገርም ቪዲዮ መጥተናል። እነዚህ ቪዲዮዎች በጣም እንስቃለን፣ እንገረማለን ብዬ አስባለሁ። ቀጥታ አሁን ወደ ቪዲዮ ነው የምንሄድበት። እኮ ሰዓት ደርሷል። አልተዘጋጀሽም እንዴ? ይኸው እኔም ቤት ገብቼ ትኮክዬ መውጣት ብቻ ነው። መጣ ይኸው መጣው። ሼፔን ብቻ ማድረግ ነው የቀረኝ፣ 5 ደቂቃ ብቻ። የኔ ወንድም እዛ ጋ ያስቀመጥኩትን ትልቁን ስፖንጀታል አዋቸዋል። የታረካው ጫሜን ሁሉ እየበት ቆሻሻ መጣያ ውስጥ ጣልኩት። ጫሜን ሁሉ እየበት ጣልኩት። አዎ ለሰርግ ሽምግልና ተልከህ የልጅቱ አባት የራሱ መኪናና እቤት አለው ሲል ሽማግሌዎቹ ሰላም አሉ። ጋሼ ሰላም ነው ይመስገነው፣ አረፍ በሉ። የመጣሁበትንም አላማ ሳላሳካ ልቀመጥ የላኩኝ ሰዎች አይፈቅዱም። ምንድን ነው የመጡበት አላማ? የመጣሁበትም አላማ ልጆትን ለልጃችን እንዲሉን ነው። ልጆትን ለልጄ? በዚህ ዘመን ልጅ መዳር ከባድ ነው። እና ጊዜው ምንም ከባድ ቢሆን የእርሶ ልጅ ቆመ ልቀር ነው? እና ልጁ ጸባዩ እንዴት ነው? ጸባዩማ ተመሳሳይ ነው፣ መቼም አይቀርም። እንዴት ጠጥቶን ሰፈሪ በጠብጣል፣ ሳይጠጣል ሰፈሪ በጠብጣል። እና ልጁ ምን አለው? ሰውየውማ ሙድም አለው ፈጣሪም አለው። አልኩት የራሱ የሆነ መኪናና ቤት አለው። እርሶ ስንት አመቶት ነው? እኔማ 70 አመቴ ነው። እርሶ በሰባ አመቶ የግሎት መኪናና ቤት አለዎት? የለኝም። ታዲያ እርሶ በሰባ አመቶ ያላገኙትን እሱ በ25 አመቱ ከየት ያመጣል? በሰባና በሰማንያ አመታቸው መኪናና ቤት ሳይኖራቸው ገና ወጣው ሽምግልና ሲላክ መኪናና ቤት ከሌለው ልጃችን አንሰጥም ለሚሉት አደርሱልኝ፣ አደርሱልኝ። ውጭ ሀገር ወደ አፍሪካ ብዙ ሰው ሲመጣ ቱሪስት ይባላል። አፍሪካ ደግሞ ብዙ ሰው ወደ ውጭ ሀገር ሲሄድ ስደተኛ ይባላል። ሲያጋጭ ባይ ኑሮ ሰላም ነው ዶክተር እንዴ? መሱድ መልስ መሆኑ ነው? አይ ሰርጉ ነው። አሁን ቀልዱን ተውና ምን ሆነ ነው እዚህ ድረስ የመጣው? ይኸውልህ ዶክተር ኩላሊቴን በጣም እያመመኝ ነው። ለዚህ የሰገራ ምርመራ እንዳትሉኝ፣ ቶሎ የሚያሻለኝን ባጭሩ ምን ማድረግ አለብኝ? ኩላሊትን ነው ያመመ? አዎ። በቃ አሁን ምን ማድረግ አለብህ መሰለ፣ በየቀኑ ምንም ሳታቋርጥ 10 ብርጭቆ ውሃ መጠጣት አለብህ። 10 ብርጭቆ በቃ እኔ አይሻለኝም ማለት ነው? ለምንድን አይሻለ? ይሁሉ ዶክተር እኛ ቤት ያለው ብርጭቆ 3 ብቻ ነው። ጨምረዋል። ባይ ዘ ወይ ከጊዜ ወደ ጊዜ የሆነ አፕግሬድ እያየን ነው። አክቲንግም የተለያየ ስክሪፕትም ላይ ጸዳ ጸዳ ያሉ ነገሮች እየተመለከትን ነው። በርቱልን። ዳው ጨዳጣው ሳሙና ስባቸዋቸዋል። የነዚህን ኮላ አንዱ አስባችሁታል? የሁለቱ ኮላብሬሽን አዊሽ ላይ እማማ ዝናሽ፣ መሱዴ እና ቢጎ አንድ ላይ ሆነው የሚሰሩት ድራማ ሳት ይላል። አለሱቅ አረ ባለሱቅ ባለሱቅ። አቤት አቤት፣ ማን ነው? ምንድን ነው? ካርድ አለ? የስንት ያክፍል? ማን ነው? ባለ ስንት ብር ካርድ? ባለ 10 ብር ነው። ባለ 10 ብር አለ? ስንት ብር ነው?
እሺ በቃ በፌስታል ያርግልኝ ሽንኩርት መሰለክ እንዴ አንተ ግን በጣም ታዘብያለህ ምን ነው ምን ተፈጠረ ሀያቴ ሞቶ ምንም ሳትመጣ ቢሆን ነበር ወይ እኔ እኮ በጣም የሚያስብሉኝ ሀያቴ ናቸው እኔን ለማስተማር ብለው ስምንት የነበራቸውን አህያ ሽጠውታል ስምንት አህያ ሀያቴ በጣም ሞኝ ናቸው አንድ አህያ ለማስተማር ብለው ስምንት የነበራቸውን አህያ ይሸጣሉ አንተ ግዘሪ ገባለት ይላል አሁን ላይ ተመሪ እንደዚህ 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 አልተማርክም እንዳትሉኝ ተመሪ ያለው ከአንድ አህያ ስምንት አህያ ይሻላል ማወራው ስለ አህያ አይደለም አጅሬ ደግሞ ዛሬ ምነው አቶ በለጠ እዚህ ሰፈር መኖር ስልችት ነው ያለኝ ምን ሆንክ ደግሞ የዚህ ሰፈር ሰው ኩርቁ ከጭንቅላት ያልፎ ጨጓራዬን እየተሰማኝ እኔ እዚህ ሰፈር መኖር ስልችት ብሎኛል ተንኮልን ማቆም ነው ይኸውልዎት አቶ በለጠ እንዲሁም የዚህ ሰፈር ሰው አዋቶ ሳይክል ካልገዛልኝ ዜግነቴ ነው የምቀየረው ሌላ ወሬ እንዳታወሩ ከአህያ የዋለች ጊዳር ፈስተምራ መጣች መብራታይ ቆይ እኔ በእናንተ ምክንያት ያልሞቀ ወጥ መብላት አለብኝ ለዚያውም ሹሩ ቤቱን እኮ ናይት ክለብ አስመሰላችሁት እንዴ አንዴ ብረት አንዴ ጥፍት ኧረ ተው እናሳዝናችሁ ወይኔ አክቲንግ ወይኔ አክቲንግ ወይኔ አክቲንግ ወይኔ አክቲንግ ወይኔ ወይኔ ኧረ ትለያለህ አንተ እግዚአብሔር እንዴ እንዴ የትዬ ቀለማ ልጅ እንዴት ነህ ሰላም ነው አቶ በለጠ ተመርቀሻል ደግሞ ስንተኛ ወጣ ሚስት ግን ደህና ናት አቶ በለጠ አሁን የጠየቅኩ መልስልኝ ስንተኛ ወጣ አልኩህ እኮ ልጆትን ደህና ነህ በሉልኝ እሺ አንተ የጠየቅኩ መልስልኝ እንጂ ና አንተ የውጤቱን ነገር ተው ጀሬ አቶ በለጠ እንዴት ነው እኔ የምሎት ግን ካልታዘቡኝ አንድ ነገር ብቻ ልናቅ እኔ አይገባኝም እኮ ግን አንድ ነገር ምን ሆንክ ደግሞ ምንድን ነው ይኸው ከ2010 ጀምሮ እንደ ቡታ ጋዝ ክሩን ብቻ እየቀያየሩ ይሄጃም አረጉት አይበቁት አያሳዝኑት ደሞዝ አሉት አይደል አይገዙም አያረጉ ምን አንተ ይሄን ከምታሰብ ትምህርትን አታስብ ሳይሰማ መስከረም አይጠባሉ ምኑ አንድ እንጀራ ስንት እደገበ ታውቃል ኧረ ድፍን የኢትዮጵያ ሀብት ያለው እና ሳግዛ መጣ ርበኬ ወጡን እንደ ሾርባ በማንኪያ እየተቀባበልን ጠጣላለ ሀብሩን ደግሞ ይጠራቀምና የቤት ኪራይ ከፍል ቀልደኝ ማሬ ምንን ያልቻልኩም እኔ ያልቻልኩም አረ ምን አይነት ልጅ ነው ማርዘነብ አባቴ አባቴ ላንቺማ ላንቺማ ብሩና ጉታማና ብሩ ምን አባ ነው ያትስ እንደም ደምታም ይሁን ተናጠ ፍርጥቋን ነው ኮምት መስለው ሳካሉ ሰው ታያ ዛሏ ነው ከላይ ላይ ቆዳን እንደ ፍርጥቋን ነው ሚልጥል አድ እኔማ የልብን ተናግረ አመጣ አምጣ ከፈለገ ላጠኝ ከፈለገ እኔ አገባ እኔ ያለውበት ዘበብ እንዳታመጣ ተቀበል እስቲ ጠይቁልኝ ባለየውን በሰው እስቲ ጠይቁልኝ ባለየውን በሰው ሚስቱ ልፈን ወስዳ የታደረሰችው ጎንደርና ጎጃም ማዶ ለማዶ ነው ፍቅር ያለ ቦታው አባ ጨጓሬ ነው በል አይ ጉታማና ብሩ በእውነት በቴሌ ካሜራቸው እንዴት እንደሚቀርጹት እኮ ወይኔ ጀግኖች ናቸው ሃሎ ማይ ዳርሊ ሃሎ ማይ ላቨር ሃሎ ማይ ስዊታ ሲለ
لاني هاي كلاس ناتشو هاي كلاس هاي كلاس سركية سركية عبيد بورس ما وانت يا ون ماركزي تشالو منو أنا عندي صالون دسولتي بتعري هوي بسدين بنقرأ تلاي وانت يا ن ما تقوات لتنورو سلام تشلو يومك زي لاي بيس لايك أربعة بس راسو استام توا I think something happen أدرجو like يون أنتن فلقانا برهنا like support فلقامنا من نجار برد سوون دايك آمنا من نجار أهون لايكن يلي اللي high class لايك هنا نجسوا برد سوو سياحات بق أيك وطوا لنديت من نجار بق على اللي إيجو درو عند بريدنا ما تو بريسة تاتس أهون كسبل تاس تجاي لياب دبك أنديت سوان دزيت هنا لج أنديت سوان دزيت هادر قال لج من أم بق أي شيء جه أنتن هناش من أم من أم نارل إيجو نو جنا بوسو أنتن إلا like بزوسو انتم بلو وانتم يدبروا سؤال بتأم بزوسو like بفيت يعني برا يوم عندما تأجبت لا من هون مش من دبل عم نعمل على لتشم يعني يسوي ماله عند زوم ما بتوان ريلاكس تارج لايف وان تغيير كادر رجع يسوي كم نعمل على سؤال لقى لا سايق شمان دوني شمان Still, she's under 80, but she act like she's mature. Like, the yada mo weird no. I must like you. Like, you know, under control. Money all about so not. But under control, money all about is not. Na like, does this much freedom? So that guy in the world, like, ma kontat kalabat, ma kontat alabat arla. أبيني فيسنا؟ أروني. عندي مش عارف. وهاي كدانوند؟ أرارلا. أنا. نادس ما. أرا موداتي. أذكرت ما تجانو؟ أرارلا. ما بيانو. أرا منشين ومود متيز. أنا نادس أنا تيجا. إيه تيجا كينوند؟ أرارلا. أنا. تيجين زبلا. أرا موديزالي. أنا هون أذكرت ما تجانو؟ أرارلا. عندي لات ما تقولون ولا تقول. أرا. بالا سوق. أبي. عندي أبيني. سوق كفتشنا؟ أرارلا. أنا. إندستري ما تيو. أرا موداتي. أسكي بونالند. أرارلا. أسكي يستك. إيش. بكيلو نو ارا ادلم بليتر ارا مودات يا زبنات منش يمزن كون ارا ادلم ايا متر كله نو ارا مودات يا زبنات اسكي وريم تمرقبت ايش ايا مرك نو ارا ادلم ايا رغم كله نو ارا انت ولله بقى انت እንዴ አበይኒ አረ መጣ ደሙ እነት አላዝግም ቀልል ነግረው እኮ ሸመጨረሽ እዛ ትምርት ሳምንት ታመም ይቀርቻል ነበር ከዛ ዳይሬክተሩ ሰኞ ምን ሆነ የጠፋው ሲለኝ ላፒስ ውጪ ነው አልኩት ቀልድ ነው እኮ ቀልድስ እኮ ይሄ እኮ ነው እንሳቃ እንዴ በእናትህ እሺ አረ እሺ አንድ ቀልድ ልጨምር አረ በእናትህ አንድ ቀልድ ብቻ ቀልዱን ተወና ማለት ገበጣሙ አረ ሁሌ እንዳጣጣልክ ዳን ሰዎች ግን በቃ ጭራሽ ማለት የፈለቀ ኤክስትሪምሊ ፈኒ የሆነ ጆክ ቢነግሯችሁ ላይክ ምን ማምርባቸው ሰዎች አሉ በቃ ምን ማለት ነው ቀልድ አነጋገር የማይችልበት ማለት ነው ድርቅ ያለ ላይክ እናንተ ማለት ነው ቀልድ ለተነግሩ ስትሉ ቴብል ኦፍ ኮንተንት
ምናምን ነገር አውጣችሁለት ምናምን ነገር በቃ አሁን ልቀልድ ነው ምናምን ነገር ባሉ እሺ በነገራችን ላይ አቤኒ የምትባለው ልጅ አንደኛ አለና ቤስት ያመረ በጣም ይመጣልኛል ፎሎ አረጋዋለሁና በቃ የሚሰራቸው ነገሮች አዝግናቸው ላይክ ማጠብቁን ነገር እየክ ነው አራ አይደለም እየተቀመ እንግዲህ ጓደኞቼ እስካሁን ድረስ አይታችሁ ያልተመቻችሁ ካለ በጣም ሶሪ እናንተ በቃ ለፈነ የተፈጠራችሁ ሰው አይደላችሁ ማለት ነው የተደሰታችሁ የተመቻችሁ ካላችሁ ደግሞ ላይክ እና ኮሜንት ላይ የፈለጋችሁትን ነገር ሰፖርት የሚያደርግ ነገር አለ አይደለ ላይክ አንዳንድ የሆነ ጭንቅላታችሁ ምን እንደሆነ አላቅም አንዳንድ ሰዎች አላችሁ አሁን እነዚህ ልጆች ላይ ኮሜንት መጻፍ ግን ፌር ነው እንደዚህ አይነት ኮሜንት ባለፈው የማማ ዝናሽ ላይ ያየው ነበር ኮሜንቶቹን እዚህ ላይ ያስገባን በጣም ይደብራልና ምን አይነት አይምሮ ቢኖራችሁ ነው ቢ የምርገን በጣም ገርማችሁኛ ላይክ እንደዚህ አይባልም ብቻ ያ ጓደኞቼ ይመቻችሁ የዛሬ ቪዲዮ እንዳፍታታችሁ ተስፋ አረጋለሁ እኔ ዩን የምትመለከቱ ዩ ፋሚሊ ነው እንኳን ወደ ቻናላችን በሰላም መጣችሁ ከዚህ በተጨማሪ ከ30,000 በላይ ተከታይ ያለውን የቲክቶክ ቻናላችንን ፎሎ ማድረግ ትችላላችሁ ከዛ በተጨማሪ ኢንስታግራም ፌስቡክ ትዊተር ከዛ በተጨማሪ ዩቲዩብ ላይ ማለን በተለይ ሰፖርት ማድረግ መፈልጋችሁ ሰዎች አላችሁ በተለይ ዩቲዩብ ከፍታችሁ ገንዘብ እንዴት ማግኘት እንደምትችሉ እንዴት ኢርን ማድረግ እንደምትችሉ ምን አይነት ነገር መስራት የምትፈልጉት ነገር ኖሮ ግን እናንተ በቃ የተወዘጋገባችሁ ምናምን ነገር ካላችሁ ላይክ ዲው ቱ ኤክስፒሪንስ ላይክ አ ሎት ኦፍ ጆርኒ አለኝና ዩቲዩብ ላይ ላይክ የረጅም ጊዜ ቆይታለኝ ቢያንስ አንድ 3 አመት 4 አመት 5 አመት ቆይቻለሁ ዩቲዩብ ላይና ይሁን አንድ ነገሮች ያው ብዙም ባይሆን አቃለሁ በያስባለሁና መጣይኩኝ ጥያቄ ካለ መጀመሩ ሰዎች አውሩኝ በተለይ የቲክቶክ አካውንት ላይ ብታወሩኝ ወዲያውኑ ነው አርጀንትሊ ነው መልሱን የምሰጣችሁ ሪስፖንሱና እዛ ላይ ብታወሩኝ አሪፍ ነው ኢንተርቴንመንት ይያላችሁ የፈለጋችሁ ሶሻል ሚዲያ ላይ ማግኘት ይችላልላችሁ ያ ጓደኞቼ ዛሬ ቪዲዮ ነበር ላይክ ሳታደርጉ እንዳትወጡ ሰብስክራይብ አለማድረግ መቀኝነት ነው ይመቻችሁ ሰላም ሰንብቱልኝ ቡም